سلام ወዳጆች እንዴት ናችሁ? ሁላችሁም በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ አዲስ ዝግጅት ወደ እናንተ ተመልሰን መጥተናል። በዛሬው ዝግጅታችን ወንድ ልጅ ከቁንጅናሽ ወይም ከአካላዊ ነገሮች በላይ የሚማርክባቸውን አራት ነገሮች እንመለከታለን። በጣም ብዙ ሴቶች ወንድ ልጅ ከሴት ልጅ ውበትና መልኩ ወይም ከአካላዊ ነገር በበለጠ የሚማርክበት ወይም የሚወደው ነገር ይኖራል ብለው አስበው አያውቁም። በርግጥ የዚህ አይነት አስተሳሰብ በመያዛቸው በፍጹም ተወቃሽ ሊሆኑ አይችሉም። ምክንያቱም አሁን ያለንበት ማህበረሰብ በራሱ ከዛ በተጨማሪ ሜንስትሪም ሚዲያው ማህበራዊ ሚዲያው እነዚህ በሙሉ ተደማምረው ለአካላዊ ውበት የሰጡት ቦታ በጣም ከፍ ያለ ነው። ሶ አንቺ ወይም ደግሞ የዚህ አይነት አስተሳሰብ የያዘችው ልጅ የነዚህ ተጽኖች ውጤት ናት። ነገር ግን ይሄ ሁሉ ሁኔታ እውነታውን በፍጹም ሊቀይረው አይችልም። ወንዶች የሚማርኩባቸው ከሴት ልጅ አካላዊ ነገሮች አሻግረው የሚያዩቸው በጣም ብዙ የሴት ልጅ መገለጫዎች አሉ። ከነዚህ ውስጥ ለዛሬ አራት ዋና ዋና የሚባሉ ወንዶች ከውበትና ከቁንጅና ከመልክ በላይ ወይም ካርዱር በላይ አሻግረው የሚመለከቷቸውን አራት የሴት ልጅ መገለጫዎች እንመለከታለን። ታዲያ እንደተለመደ ሁላችሁም ቪዲዮውን ላይክ አዳዲሶች ወይም ደግሞ እስከዛሬ ሰብስክራይብ ያላደረጋችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ ድጋፋችሁንና አብሮነታችሁን እንድታሳዩኝ በትህትና ጠይቃለሁ። ወንዶች ከአካላዊ ነገር በላይ ከሚማርኩባቸው ነገሮች የመጀመሪያው አስተቃቀፍሽ ነው። ወንድ ልጅ ስለማማረክ ወይም ደግሞ ስለማማለል ስታስቢ አንዳንድ ጊዜ በጣም ጥቃቅን ወይም ደግሞ እዚህ ግባ ማጥያቸው ጉዳዮች ትልቁን ስራ ሰርተው ለተመለከቹ ወይም ለታገኚ ተቻለሽ። ከነዚህ ውስጥ አንዱ ደግሞ የምትሰጪው ድቡን የሚያሞቅ ተወዳጁ ጠረንሽን የሚያውደው አስተቃቀፍሽ ነው። ሶ ይሄ በጣም ተራ ወይም ቀላል ነገር መስሎ ከታየሽ ከዛሬ ጀምሮ ጄኒን አስተቃቀፍ በመስጠት የፍቅር አጋርሽ ላይ የምትመለከቻቸው ለውጦች ለመከታተል ሞክሪ። እውነት ለመናገር እኛ ወንዶች ከሴት ልጅ ጋር የምናደርገውን የትኛውንም አይነት ንክኪ እንደ ቀልድ ወይም እንደ ቀላል አናየው። እያንዳንዷ ንክኪ እያንዳንዷ ተች የሆነ ትርጉምና የሆነ መልእክት እንዳላት ይስማናል። ሶ በጣም ሙቅ ያለ አስተቃቀፍ የምትሰጪው ከሆነ በቀላሉ ስሜቱን ደጅ መርገጥ ትችያለሽ። በርግጥ ስሜት የሌለውና ድርቅ ያለ አይነት አስተቃቀፍ በሰጪው ይታወቅብሻል። በጣም በቀላሉ የሚታወቅ ነገር ነው። ሶ ጄኒን አስተቃቀፍ ሲሆን ልብሽን ነፍስያሽን እንደሰጠሽው ፊል ያደርጋል። እና ይሄን ነገር በሚያገኝበት ሰዓት ወንድ ልጅ የሚያመር አስተቃቀፍ ስትሰጪው በፍቅር ግንኙነታችሁ ላይ ደህንነት ይሰማዋል። ምን ያህል እንደምትወጂው በሚገባ ይገባዋል። ፍቅራችሁ እንዳማረበት እንዲቀጥል ደግሞ ጥንቃቄ እንደምታደርጊ ይገነዘባል። ሁለተኛው ንቃተ ህሊናሽ ነው። ወንዶች አንድ ጊዜ ከተማረኩብሽና ከቀረቡሽ በኋላ ሙሉ ትኩረታቸውን ከውጫዊ ነገር ላይ አንስተው ውስጣዊ ነገር መመልከት ይጀምራሉ። በዚህ ጊዜ ነገሮችን ከተለያየ አቅጣጫ የምትመለከት በሰዎች ቦታ ሆና ሁኔታዎችን ለመረዳት የምትሞክር ለፍርድ የማትቸኩል ለውሳኔ የማትጣደፍ በአጠቃላይ ነቃ ያለ አስተሳሰብ ያላት ሴት ነፍሳቸው አጥብቃ ትፈልጋለች። ይህ ማለት ግን በሆኑ ሳይንሳዊ መመዘኛዎች አይኪዋ ከፍ ያለ ሴት ሆና መገኘት አለባት ማለት አይደለም። ሁሌም አዳዲስ ነገሮችን ለመማር ዝግጁ ሆነች ያልገባትን ነገር ከመጠየቅ ወደ ኋላ የማትል ያልተረዳችሁን ነገር ስለተባለች ብቻ እሺ ብላ የማትቀበል ወይም የገባት መስላ ለመታየት የማትሞክር ሴት ማለት ነው። ሶ እነዚህ ኳሊቲዎች ያሏት ሴት በወንድ ልጅ ፊት እጅግ ማራኪ ናት። እንደ አይነቷ ሴት ለራሷ ከበቂ በላይ እንደሆነች ውሳኔዋ ላይ በጥንቃቄ የምትሄድ አይነት ሰው እንደሆነች ማንም ሰው በቀላሉ ሊረዳ ይችላል። ኤን ንቃተ ህሊናዋ ከፍ ያለ ሴት ስለምትኖርበት ዓለምና ዘመን በቂ ግንዛቤና ዕውቀት አላት። ከጊዜው ጋር ከሁኔታው ጋር ከነገሮች ጋር የሚሄድ ቴንደንሲዋ በጣም ሃይ ነው። ስለዚህ ከማን ጋር በምን አግባብ ነገሮችን መከወን እንዳለባት ይገባታል። ይቺ ሴት ከሰዎች ጋር በሚኖራት ግንኙነት ውስጥ እንዴት ማውራት እንዴት መግባባት እንዴት ሐሳቧን ማንጸባረቅ እንዳለባት ጠንቅቃ ትረዳለች። ስለዚህ እንዲህ አይነት ሴት መሆንሽን የተመለከተ ወንድ ሁሉ እንደ ጥላ ከኋላሽ ሲከተልሽ ይኖራል። ሶስተኛው ቀና አመለካከት ነው። የሰው ልጅ አመለካከቱ ሁኔታ
ሁሉ ነገሩን እንደሚወስነው ከዚህ በፊት በተደጋጋሚ ተነጋገረን ይመስለኛል። ቀና መልካከተን መላበስ ደግሞ የፍቅር ህይወትን የማቅናት ጉልበቱ በጣም ከፍ ያለ ነው። እዚህ ጋር ግን አንድ ነገር ልብ እንድት ይፈልጋለሁ። ሁላችንም በተለያዩ ጊዜያት መጥፎ ቀናት ገጥመውን ይሆናል። ተስፋ ቆርጠን ተጨንቀን ስጋት ውስጥ ገብተን ወድቀን እናውቃለን። ይሄ የሰው ልጅ ህይወት አንድ አካል ነው። ነገር ግን እነዚህን አይነት ፈተናዎች የምንመለስበት የምናስተናግድበት መንገድ የአመለካከታችንን ቀናነት ያሳያል። ስለዚህ የገጠሙሽ ፈተናዎች እንዲሰብሩሽ ተፈቅጃለሽ ወይስ እነዚህን ፈተናዎች እንዴት ባሸናፊነት መውጣት እንዳለብሽ መንገድ ትፈልጊያለሽ? የትኛው ቀና አመለካከት እንደሆነ ይገባሻል ብዬ አስባለሁ። ቀና አመለካከት ደግሞ በባህሪው ከሰው ወደ ሰው በቀላሉ መተላለፍ የሚችል ነው። ስለዚህ የገጠሙሽን ችግሮች ፖዚቲቭሊ ማስተናገድ የምትችይ ከሆነ ያንን ስሜት በቀላሉ ፍቅረኛሽ ላይ ወይም ባልሽ ላይ አለም የፍቅር አጋርሽ ላይ ማጋባት ትችያለሽ። እንደዚህ አይነት ሴት ከሆንሽ ደግሞ አንቺ አጠገቡ ስትሆኚ እሱ ኃይሉ የማይታደስበት አዳዲስ ጀግንነቶችን ለመስራት የማይነሳሳበት ምንም ምክንያት የለም። እንደስታና ሳቅ ፊቱ ላይ ከመትዘራ ከመታመጣ ሴት ጋር መኖር የማይፈልግ ወንድ የለም። ስለዚህ ሁሉ ጊዜም በህይወቷ መልካም ነገሮችን ለመመልከት የምትሞክር የምትጥር ሴት የጤነኛ ወንድ ሁሉ ምርጫ ናት። እንዲህ ያመለካከትሽ ከየትኛውም አይነት አካላዊ ውበትሽ በላይ ማራኪ ያደርግሻል፣ ይስበዋል። አራተኛውና የመጨረሻው በራስ መተማመን ነው። ስለ በራስ መተማመን ከዚህ በፊት በጣም በተደጋጋሚ እንደወራን አስታውሳለሁ። ወንድ ልጅ ከሚማርኩና ልቡን ከሚረቱ ቁልፍ ነገሮች ውስጥ አንዱ ደግሞ የምትታሳየው በራስ መተማመንሽ ነው። በራሷ የምትተማመንና ዋጋዋን ጠንቅቃ የምታውቅን ሴት በቀላሉ መለየት ይቻላል። እዚህ ጋር በራስ መተማመን ማለት ግልፍተኝነት ወይም ትዕቢተኝነት የሚመስለው ብዙ ሰው አለ። ነገር ግን ይሄ በራስ መተማመን አይደለም። በራስ መተማመን ማለት በራስ ላይ ምቾት ማግኘት ማለት ነው። የማንም ሰው አመለካከት ያንቺን አመለካከት ወይም አስተሳሰብ እንዲሸረሽር አለመፍቀድ ማለት ነው። ስለዚህ ወንዶች በራሷ ከምትተማመን ሴት ጋር የሚያሳልፉትን ጊዜ በፍጹም አይጠግቡትም። ስለዚህ እንዴት በራስ መተማመንን ልገንባ የምትይ ከሆነ ቁልፍ ያለው እዚህ ጋር ነው፣ ራስሽን መቀበልና መውደድ። ያኔ በራስ መተማመንሽ ጣሪያ ይነካል። ሌሎች ሰዎች እሷ እኮ እንዲህ ናት ወይም እንዲያ ናት ብለው እንዲገልጹሽ መፍቀድ የለብሽም። እዚህ ጋር መፍቀድ የለብሽም ስልሽ እየሄድሽ እያንዳንዱን ሰው እንደዛ ሊያወራ የሚፈልግም ሰው አፉን ዝጊው ማለት ሳይሆን እነሱ የሚሉት ነገር አንቺ ላይ ተጽዕኖ ሊፈጥር አይገባም። እንደ ሐሳብሽንና ስሜትሽን ለመግለጽ የማንንም ፈቃድ አትጠብቂ። ይህን ማድረግ የቻልሽ ዕለት የህልሜ ሰው ያልሹ ሰው ደጅሽ መጥቶ የልብሽን በር ሲያንኳኳው ልትመለከቺ ትችያለሽ።